እንደዚህ የሚናገሩ አባቱ ሞተ ተገነዘ ሳጥን ውስጥ ገባ ትተውት ሊቀብሩት ጉርጓር ሊቆፍሩ ሄዱ ይሄንን አይቶ እሱ አባቴን አልቀብርም ብሎ ፎቶ ይዞ አንተ ጋር መጣ ተነስተዋል አልከው አባትየው ከሳጥን ውስጥ አንኳኩቶ ወጣ ያለ ነው ክብረት አለ ጌታስ አሜን አንደ ቁጭ ብለህ ሲያነክ ነብይ ግሩም እንደነ ምትረ ታሞነ ምትረው ሞቷል ተገንዟል ሳጥኑስ ገብቷል እዚህ አስቀምጣውት ለቅሰ ለቀብር ጉርጓር ለመቆፈር ሄዱ እዛ ጉርጓር ነሱ ሲቆፍሩስ እንደዚህ አለ አባቴን አልቀብረውም ብሎ ፎቶ ይዞ አንተ ጋር መጣ አንተ ግን እንደዚህ አልከው የሞት አዋጅ ሲገለበጥ ያለው አልከው አንተ እዚህ ስትናገር አባቱ እዛ ሳጥን አንኳኩቶ ወጣ ያለ ነው ሃሌሉያ የት ሀገር ነህ አንተ? አንተ ጂንካ ነህ? አሁን ተነሳ ነው የምትለው? ተነስተው ያለው አባቻው በህይወት እስካሁን አለ? ስራ የሰራ እርሻ ያረሰ ነው። ምን አልከኝ? እርሻ ያረሰ ነው። እርሻ ያረሰ ነው። አሁን ክብር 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 መጣ ቤቴን አንኳኳ ከብቶች ጩኸቴን ሰማ መጣቤቴን አንኳኳ ከብቶች ጩኸቴን ሰማ ተለወጠ ሲጠጋጋኝ ደጉ ጌታ ተለወጠ አዘን በደስታ ሲጠጋጋ ሃሌሉያ እዚህ ጉባኤ እጃችሁን ከፍ አድርጉ ስለ ጌታ ልጸልይላችሁ በኢየሱስም የሞተባችሁ የተኛው ጉዳይ ህይወት ያገኛል አሜን አራ ነገር አልሞትም አሜን እስኪ የሞተው የኔ አይደለም በቃ የሞተው የኔ አይደለም እስኪ የኔ ጉዳይ አይሞትም እስኪ የኔ ጉዳይ ቻባ እቺቴ የማጽን ካንሰር አለባት ሁለተኛ ደግሞ የጉበት ቫይረስ ተብላለች ወደዚህ መጣይ ተጸለየላት ከዚህ ሰዓት ጀምሮ በሽታው የለም ተባለች እንደተናገርከው እንዳፍቃል ሆኖ ሰላም ሆኛለሁ ትላለች ነፃ ወጥቻለሁ የት ነው ቤትሽ የት ነው ቤትሽ እዚሁ ቁሮ ነኝ አሁን ካንሰርም የለም የለም መሰለ ለጣርታ የማጽን ካንሰር ሊጋልሽ ነበር አልከ የለም አሁን የለም ሲማራ ጉበትም የለም የለም የጉብ ፈረስ የለም እዚህ ጓይ የለም ሩሲ ጀለም አባቴ እንደዚህ ነው የምትለውሷ ድንገት እግሬ ተሰበረ በክራንች ነው መንቀሳቀሰው ታስታውሳት አለ ከዛ አባቴ ጸለይልኝ ከዛ ሰዓት ጀምሮ እግዚአብሔር ተአምር አርጎ ክራንች ከኔ ጠፍቶ አሁን ሽባ ከመሆን በክራንች ከመንቀሳቀስ እግዚአብሔር አስመልጦኛል ድኛለሁ ትላለች ሰው ሁሉ ለእግዚአብሔር ክብር ቆሞ ያጨበጭባል አዋሳ ላይ ትልቁ ሆቴል አሜን አዲስ አበባ ላይ ትልቁ ሆቴል አሜን ሶስት ድርጅት ኖርሻል አሜን ባለብስ ያቃለ እንግዲህ አንቺ እንደመጣሽ ብሩ ያቃል እሱም እዚሁ አለ አለ ና ታሪኩ ማንሱ ታሪኩ ታሪኩ ለጌታ ክብር ጭብጨባ አለታ ታሪ ጉባኤ ለጌታ አሌሉያ እንግዲህ ከዚህ በኋላ በስቲ ከዚህ በኋላ ነገሬ እየበዛ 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 ማለት ነገሬ እየበዛ እየበዛ ነገሬ እየበዛ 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 ይሄዳል ይሄዳል ከዚህ በኋላ ከዚህ በኋላ ትንሽ ነገር ትንሽ ነገር ትንሽ ምግብ ቤት ትንሽ ምግብ ቤት ትንሽ ህይወት ትንሽ ህይወት አይመጥነኝ አይመጥነኝ ትላልቅ ሆቴሎች ትላልቅ ሆቴሎች
የሰራዊት ጌታ እግዚአብሔር ከዛሬ ጀምሮ በነገር ሁሉ ይባርካችኋል። አሜን። ደሃ አትሆኑ። አሜን። ደሃ ዘመድ እንኳን ይኖራችሁ። አሜን። አሜን። ይሳካላችሁ። ይለኛል ሙሉ ከፊቴ እስከ እግሬ ድረስ በቁስል ተመታዋለ። በጣም ተጨንቄ እንደ ሴት ሻሽ ለብሼ ነው እዚህ ገስታውስ የመጣው። ሰዎች ስለሚያቆኝ ፈርቼ ተጨንቄ አንተ እንደዚህ ያልከኝ እግዚአብሔር አምላክ ይፈውሳል በሁለት ቀን ውስጥ ቁስሉ ይራገፋል አልከኝ። ምን ይሁን ከቲም ጣላቅ በሁለተኛው ቀን ጠዋት ከንቅልፌ ስነሳ ሙሉ ቁስል የለም ይያለ ነው። ለጌታ አጨብጨብ እስቲ። ጽናት እንደዚህ ትላለች ወደ እግዚአብሔር ጉባኤ ገባውና እግዚአብሔር ሰው ሐዋርያው እስራኤል እንደዚህ ያለ ያወጀ ነበር የስፍራ ለውጥ ይሆናል አለኝ። አሜን አልኩኝ። ኮንዶሚኒየም ቤት ውስጥ ነው እግዚአብሔር ሰው መኖሮ ሲል እግዚአብሔር አድራሻሽን ቀይሯል ትልቅ ቪላ ቤት ይሰጥሻል አልካት። አሜን ብላ ወሰደች። እግዚአብሔር ትልቅ ቪላ ቤት ሰጥቶኛል። ምን እሱ ብቻ እግዚአብሔር መኪናም ሰጥቶኛል ባርኮኛል ተባርክ ያለው ትላለች። ለጌታ ከበር ሃሌሉያ። እሺ ሁለቱ ኩላሊቶቼ ፌል አድርጓል። ሁለቱ ኩላሊቶቼ ፌል ብቻ አይደለም ያ የወንድሜ ልጅ እግሩ ተሰባብሮ ማረሚያ ላይ ያለ ታስሮ ይያለ ወደዚህ መጣውኝ። እንደዚህ ያ ነው ሁለቱ ኩላሊቶቼ ተለውጧል። እሱ ፍርድ አዋጅ ተሽሯል በነፃ ይለቀቃል። ወራቤ ያለው እሱም ነፃ ወጣ እግሩ ተጠገነ። እኔም ኩላሊቶቼ አዲስ ሆነዋል። ለጌታ ክብር አጨብጭብ ሰው ካለ ለጌታ ክብር። አጎቴ ልጅ የደም ካንሰር በሽታ ታማሚ ሆነች። ሪፈራል ገባች ሞተች አበቃላት። በዚህን ጊዜ እኔ ደንግጬ ወደዚህ መጣሁኝ። የሐዋርያው እስራኤል ዳንሳ አምላክ ይፈውሳታል አልኩኝ። ውሃውን ወስጄ ለእናትየው አፏ ላይ አርግ ብዬ ሰጣዋት። አፏ ላይ ስታረግ የሞተችው ልጅ ተነሳች እያለች ነው። ሃሌሉያ ለጌታ ክብር። እስቲ ደስ ያ ላባ የካቲት 29 ምሽት 2 ሰዓት ላይ ነው እዚህ ቤት መጥቶ የተጸለየለትና ለሁለት ወር ምግብ በልቻ አላቅም እንጀራ የሚባል ነገር በልቻ አላቅም ከአፌ ደምና መግል ነበር የሚወጣው አለ። እዚው ተጸለየልኝ እዚው ዳንኩኝ እዚው ገብቼ በላው ይላል። ነፃ ወጥቻለሁ። ለጌታ ክብር አምጣው። ማህፀኔን በኃይል ያመኛል። የተለያየ ሆስፒታል ሄጄ መፍትሄ አጣሁኝ። መጣሁኝ ሐዋርያው ጸለየልኝ ከማህፀን በሽታ ነፃ ወጣሁኝ ተፈውሻለሁ ትላለች። እቺ እት እንደዚህ ትላለች። አንደኛ ከባድ የሆነ የኩላሊት በሽታ ታማሚ ነበርኩኝ። በጣም እጨነቃለሁ። በአንድ ጎን ይዞኛል መተኛት አልችልም። ጸለየልኝ ተፈወስኩኝ። ሁለተኛ ይሄ ብላቴና እዚህ ጉባኤ መጣና ሞተ። በሞተ ጊዜ መታስተውስ ሆነ እጅ ላይ አምጥታ ሰጠች። ጸለየልኝ የሞተው ብላቴና ተነሳ ያለች ነው። ለጌታ አጨብጨብ እስቲ። እቺቴ እንደዚህ ትላለች። የማህፀን ካንሰር ነበረብኝ። የእግዚአብሔር ሰው ጸለየልኝ ከማህፀን ካንሰር ነፃ ወጥቻለሁ። የወልጃለሁ ምን የመሰለ ልጅ ትላለች። ለጌታ ከበር። የኔ ወንድ ልጅ የጭንቅላት ችግር አለበት። ለሶስት አመት ሙሉ በጭንቅላት ምን በኃይል ይታመም ነበር። ጸለየለት ነፃ ወጣ። እሱ ብቻ አይደለም ለአንድ አመት ሙሉ በየመንገዱ የሚጥል በሽታ ያለበት ልጅ ነበር። እዚህ ጉባኤ ወንድሜ ነው ገባው። አንድ ነገር ነው ያለው ተፈውሷል አለ ሐዋርያው። ልጄም ወንድሜ ሁሉም ነፃ ወጥቷል ቤቴ ሰላም ሆኗል ትላለች። እንዴት ትላለች? ዶክተሮች ጋር ሄድኩኝ መውለድ ፈልግ ነበር መውለድ አትችይም አሉኝ። በዚህ ጊዜ አንተ ጋር መጣው ሂጂ ውለጅ ያልከኝ ቆንጂዬ ወንድ ልጅ ወልጃለሁ ያለች ነው። ለጌታ አጨብጨብ እስቲ። እናት እንደዚህ ትላለች። 2010 ላይ ነው እዛኛው ቤት ያለን ነውና በቃሬዛ ነው ተሸክሞኝ የመጡት። መንቀሳቀስ አልችልም ነበር የሞት መንፈስ ነበርብኝ። የእግዚአብሔር ሰው ጸለየልኝ ነፃ ወጣው። ይሄው በእግሬ እየተራመድኩ መጥቻለሁ። ከዛ በኋላ በሽታ የለም ትላለች። ለጌታ ከበር ሃሌሉያ። እሺ
ሳምባይላ ውሃ ቋጥሯል ብሎ ሆስፒታል ላይ ነገሩኝ። ስለዚህ አሁን ችግር ውስጥ ነው አሉኝ። አንድ ነገር አደረኩኝ፣ አስተኙኝ ሪፈራል ሆስፒታል ላይ ሰርጀሪ ሊሰሩኝ። ተደብቄ ተሰውሬ መጣሁኝ፣ ገስታውስ ገባሁኝ። ሐዋርያው እንደዚህ አለኝ፣ ሳምባላ ያለው ውሃ ከዚህ በኋላ የለም፣ ሂድ ቼክ አድርጋል። ልክ እንደገና ተመልሼ እጄ ቼክ ሳደርግ የት ሄደ ነው የመጣው ውሃ የነበረው? የለም አሉኝ። ኧረ እባካችሁ ለጌታ ክብር፣ ለጌታ ክብር። ከአስር ዓመት በላይ የሚሆን የኪንታሮት በሽታ ታማሚ ነበርኩኝ። በጣም እሰቃይ ነበር፣ በጣም እጨነቅ ነበር። አዲስ አበባ ገስታውስ ገባሁኝ። የእግዚአብሔር ሰው ጸለየልኝ፣ ኪንታሮቱ የለም ተፈውሻለሁ እያለች ነው። ጌታን አክብሩላት እስቲ። እቺ እናቴ እንደዚህ ትላለች፣ ወደ ገዚህ ጉባኤ ገብታ በሚጸለይበት ሰዓት ላይ የእግዚአብሔር ሰው እንደዚህ የሚል መልእክት ተናገርካት፣ ከውጪ ላንቺ የሚከፈትልሽ የሚለቀቅ በጀት አለ አልካት። አሜን አለች። ነገር ግን እየተጠራጠርኩኝ ሄድኩኝ አለች። እማቀው ሰው ውጭ ሀገር የለም ከየት ይመጣል አልኩኝ። ግን አሜን ብዬ ሄድኩኝ። የማላውቀው ሰው ደውለው ከውጪ ብር ተልኮልሻልና ነይ ውሰጂ ተባልኩኝ ትላለች። ለጌታ ክብር። ድንገት በነፍስ ኬዝ ተጠርጥሮ ሊፈረድበት እስር ቤት ገላል ተብሎ የገባ ሰው ነበር። እኔ ደግሞ አምኜለት መጣሁ፣ ፎቶ ይዤ ይዘሽ ሂጂ ተብዬ። ልክ እዚህ ጉባኤ ላይ ገብቼ እንደዚህ ነው ያለው፣ ይሄ ክስ አይሰራም ተገልብጧል፣ አዋጇል። እኔ ከዚህ ሲመለስ አንተ አልገደልክም ተብሎ በነፃ ተለቀቀ ትላለች። ሰው ለጌታ ክብር። እቺ ሴት እንዲህ ትላለች፣ የማህፀን ካንሰር በሽታ ታማሚ ነበርኩኝ። በጣም እሰቃያለሁ፣ በጣም እጨነቃለሁ። አንተ ጋር መጣሁ፣ ጸለይክልኝ፣ ከማህፀን ካንሰር ተፈወስኩኝ። ያን ብቻም አይደለም፣ ባለቤቴ ሞቷል አሉኝ። ታሞ ነበር ሆስፒታል ገብቶበት። እኔ አመንኩኝ፣ የሐዋርያው እስራኤል ዳንስ አምላክ ባለቤቴን ከሞተበት ያስነሳል አልኩኝ። በሚያስገርም ሁኔታ ሞተ የተባለው ባለቤቴ ተነሳ እያለች ነው። ጌታን አክብሩላት። እቺ እናትን እንደዚህ ትላለች፣ ለስምንት ዓመት ተኝቼ አላውቅም። ኩላሊቴን ያመኛል፣ አንገቴ ላይ እንቅርት አለ፣ ትልቅ እባጭ አለ። የእግዚአብሔር ሰው እዚህ ጋር ጸለይልኝ፣ ነፃ ወጥቻለሁ፣ እንቅልፍ አግኝቻለሁ፣ ሰላም ሆኗል ትላለች። ለጌታ ክብር። እንደዚህ ነው የምትሉ አባ ገባውን ጉባኤ እንደዚህ ነው ያለኝ፣ በአንቺ ላይ የሞት አዋጅ አይሰራም ገልብጫለሁ። ልክ በመኪና እየተሳፈርን እያለ አህያ ገባ፣ መኪናው ተገለብ። የሚገርመው ነገር 60 ሰው ነው ያሳፈረው። እዚህ ለእኔ ከወጣው ቃል የተነሳ ምንም ነገር ጭረት ሳያገኘን በድል ወጣን፣ አዋጁ ተገለበጠ ነው የምትለው። ኢየሱስ ያድናል። እስቲ አጠገብ ያለውን ገፋ አድርግና ይችላል በለው እስቲ። ይሄ ወንድሜ እንደዚህ ነው የሚለው፣ የኔ የባለቤቴ እናት አማቹ ለሱ ማለት ነው፣ በጣም በግፊት በሽታ ትታመማለች፣ ትሰቃያለች። በዚህ ሰዓት ከሪፈራል ሆስፒታል አንችልም ብለው ወደ ኮሪያ ሆስፒታል ጻፉልን። እኔ ግን ኮሪያ ሆስፒታል ከሄደች በኋላ እዛ አይሆንም ብዬ ወደዚህ ይዣት መጣሁ። አንተ ጸለይክልኝ፣ አዋጁ ተገለበጠ አልከኝ። ሄዳ ተመልሳ ስትመረመር ግፊት የሚባል የለም፣ ነፃናት ተባለች እያለን። ለጌታ ጨብጭቡ ውስቴ። ልጅ መውለድ አትችሉም ተብሎ ከዶክተር ዜና ሰምተዋል። በተጨነቁ ጊዜ ገስታውስ አንተ ጋር መጣሁ። የዶክተር አዋጅ ቀረ፣ ትወልጃለሽ አልካት። ይኸው አርግዛለች። ሁለት መርፌ ወጋቸዋል እያልክ አወጅክ። አሜን ብዬ ሄድኩኝ። ለረዥም ጊዜ በኪንታሮት ለሰባት ዓመት ሙሉ በኪንታሮት በሽታ ሰቃይ ነበር። በጣም የሚገርመው ነገር ቤት ገብቼ ቲቪ እያየው እንደዚህ ያልኩኝ፣ JW አለ ወርልድ ዋይድ ጀነራል ሆስፒታል ብዬ ተኛው አለ። ከዛ መጣ አንድ በራእይ መጣ፣ ተፈውሳል አለኝ። ያ መርፌ በእኔ ላይ ሰራ። ለሰባት ዓመት ሙሉ እያሰቃየኝ የነበረው ኪንታሮት ስነሳ አጣሁት። እግዚአብሔር ነፃ ወጣኝ፣ መርፌው አግኝቶኛል ይላል። እንዲህ ትላለች፣ ልጄ በጣም በሞትና በሕይወት መካከል ነበረች። በዚህ ሰዓት ተጨንቄ ወደዚህ ቦታ የሞተ ሬሳ ማለት ትችላለች አለች ለእኔ ስትነግረኝ። ይዤ መጣሁ። አንተ በዚህ ጋር እየተላለፍክ ነበር የእግዚአብሔር ሰው ብዬ ሳልፍ አንተ እያለፍክ ነበር። እንኳን ባትነካኝ ብዬ ልብስህን ነካው አለች። በዛውኑ ፍራክሽን ኦፍ ሰከንድ ከልጄ አፍ ውስጥ ጥቁር ደም ነገር ወጣ፣ ተፈወሰች። አባ እንደዚህ ነው የሚለው፣ የረዥም ዘመን የሲጋራ ሱስ፣ የጫት ሱስ፣ የመጠጥ ሱስ በጣም
ሰይጣን የሲጋራና የመጠጥ ጽሁስ በላይ ላይ ስለገነነ አለ ቤት ጧት ተነስቼ ሱቅ ካላገኘው መንቀሳቀስ ስለማልችል ሲጋራም አሳድራለሁ መጠጥም አሳድራለሁ ስነጋ እነሱን ጠጥቼ ነው የምነቃው ግን አንድ ነገር ነው እዚህ መጣው ሐዋርያው ጸለየልኝ ውሃ ላይ ቃል አውጥቶ ሰጠኝ ጠጣሁኝ ያ ለዘመናት እያሰቃየኝ የነበረው የሲጋራ የጫት የመጠጥ ጽሁስ ላንተና ለመጨረሻ ከኔ ላይ ተሰበረ ይላል ሰው ባካችሁ ለጌታ ክብር ቆማችሁ አጨብጭቡ በቀደም ቃል የዘብር ሰው ተክ ነበር ከዛ ዳቶን መጥቼ ነበር ቃል ይወሰርኩ ከዛ ልጅሽ ውጭ ሀገር ነው አልኩ አሜሪካ ውስጥ ያየውና አልኩ እሺ የዘብር ሰው ብዬ ሄርኩኝ ከዛ ከዳቶ ወደ አሜሪካ እዚህ አዋሳ መጣው ተከራይቼ መጣውና የልጅ መሸኛ አልኩኝ የኔ ስራ ለምን አልኩኝ አጭበርባሪ አልከፈልሽ ሲስተምስ ጋር ከቶ አልከፈልሽ ማለት በተሮጨ ገቦና ዘይቱን ጠጥቼ እዚህ አበረ ስራ ለምላል ቀደም አልኩኝ ከዛ ሞብሉ ጋር ሲደርስ አቻድርሽ አለ አዲስ አበባ ውስጥ ያለው በማታ መጥቶ የልጅ መሸኛ የነስራ ለምት ከዳቶ ወስጄ መጣው እስቲ ቆይ ጌታና ክብሮላት እኔ ላውራላችሁ እሺ እሷ እንደዚህ ነው ያለችው አባ የኔን የሥራ ፍቃድ የልጅን የትምርት ቤት ክፍያ ከፍያለሁ አለች አመት ሙሉ ከዛ ሲሄድ ትምርት ቤት የልጅሽን አልከፈልሽም ብለው ሌባ ብለው አባረሩኝ አለች ቆይ እኔ ሰራላችኋለሁ ብዬ ወደ ቤት መጣው አለች ከዛ ቤት መጣውና አንተ ጸለይክበት እየሰጠህ ዘይታል እሱን ጠጣውና ሄድኩኛለች ጠጥቼ ግንባሬን ተቀብቼ ሄድኩኝ ጠጥቼ ግንባሬን ተቀብቼ ሲሄድ ቀድም ሌባ ያለኝ ማተም መቶ ሰጠኝ በጣም የሚገርመው ነገር በጉበት በሽታ ሆስፒታል ተይቶ ሆዱ ያበጠ ለዛም ዘመር ነው ለኔ ግን አማኝ አይደለም የኦርቶዶክስ እምነት ተከታይ ነው መጣው ዘይት ወሰርኩኝ አንድ ነገር ነው ያደረኩት ይሄን ዘይት ይዤ ሄጄ በምግብ ቀላቅለን እንደዚህ ስንሰጠው እንብ ያለ በምግብ ቀላቅለን አበላ ነው ያ የጉበት በሽታ ያበጠ ሆዱ ላንዴና ለመጨረሻ ከሱ ላይ ተነቀለ ምን እሱ ብቻ የኤው የኩላሊት ኢንፌክሽን የማህፀን ኢንፌክሽን በኔ ላይ ነበር ያን ዘይት ተቀባሁኝ ያ በሽታ ከኔ ላይ ተሰበረ ነፃ ወጥቻለሁ ትላለች ለጌታ ክብር ጉባኤ እንዴ ትላለች እቺ እህት የገዛ ልጄ ኦሬዲ ሞታል አብቅቷል ተብሎ ከሪፈራል ሬሳ ተሰጠኝ ሬሳውን ይዤ ወደዚህ ቸርች ይዤ መጣውኝ አንተ ጋር ይዤ መጣው አንተ አየክና ጸለይክልኝ የሞተው ልጄ ተነሳ አሁን በህይወት አለ ያለች ነው ለጌታ አጨብጭሙ እስቲ ያመኝ ነበር ኩላሊቴን ያመኝ ነበር በሽታ ያሰቃየኝ ነበር አንድ ነገር ነው ያልኩት የበሽታን በር ዘግቻለሁ አልኩኝ አንተ እንደ ተናገርከው ያልዘጋው ለረጅም ጊዜ ያሰቃየኝ የነበረ የኩላሊት በሽታ የማህፀን በሽታ በሩ ተዘጋበት እኔ ነፃ ወጣው ትላለች አረባክ ያንተም ይዘጋ ያሰቃየ ነገር ያንከራተተ ይዘጋ እጅስተኝ ያ የማትፈልጉ አብ ያልተከለው ተክል የመከራ በር የበሽታ በር ከዚህ ሰዓት ጀምሮ ተቆለፈ ጂናት እንደዚህ ያለችኝ ነው ከባሪ ሆነ የጨጓራ በሽታ ታማሚ ነኝ መንሲው ምንድነው ከተባለ በጣም ተጣጣለው በጣም እቀማለው ከዛ አንተ ጋር መጣው ጸለይክልኝ ጨጓራውም የለም ጫቱም የለም መጠጡም የለም አሁን ተፈውሻለሁ ያለች ነው ለጌታ ጨብጨብ ውስጥ እንደዚህ ነው የሚለው ባለቤቴ ከባሪ ሆነ የራሱን ጣት በሽታ አንዴ ማታ አንዴ ቀን በጣም እንቅልፍ የነሳ ሰላም የነሳት ነበር በጉባኤ ማከል ተገናኙን አባ እንደዚህ ነው ያለ በቤታችሁ ላይ የታመመ ሰው አስተኝታችሁ የመጣችሁት የታመመ ሰው ያላችሁ አንድ ነገር አድርጉ ዋንሷል ከዛ በዛ ላይ ውሃ ቃል ወጣ ይጀርኩኝ እኔ ጠጣው ቀባዋት ከዛ በኋላ በሽታው ከሷ ላይ ተነቀለ ማታ ማታ እንቅልፋችን ሰላም ሆኗል ይላል እንዴ ትላለች እቺ እህት አንተ እንዴ ትላለህ ብዙ ጊዜ አባ የጠፋን ነገር ካላችሁ ጃችሁን ከፍ አድርጉ ብለህ ቃል ታወጣለህ ቃል በመታወጣ ጊዜ አሜን ብዬ ሄድኩኝ ለብዙ ዘመን አይቻቸው የማላቀው አምስት ወንድሞቼ ያን ቃል አሜን ካልኩ በኋላ ወደ ቤት መጡ ያለች ነው ለጌታ አጨብጭሙ አምስት ወንድሞቼ መጡ አባላ ሀገር ማለት ነው አምስት ወንድሞቼ ቃሉን አሜን ብዬ ሄድኩኝ መጡ ያለች ነው ለጌታ አጨብጭሙ እስቲ